1961 አጼ ገብረትንሳኤ ዘመን በጫጭ ባህሪ በሚባል አካባቢ ባላቸው ተገነባ ቤተክርስቲያን ነው። አሁን ከተከና ስራ ከ2010 ጀምሮ እየሰራበት ይገኛል። ያው እንግዲህ ጥንታዊ ቤተክርስቲያን ከ16ኛው ክፍለ ዘመን ጀምሮ የተገነባና የጎንደር ዘመን ታሪክ የሚያሳይ ድንቅ ታሪክ ያለው ቤተክርስቲያን እንግዲህ ያው እንደምታዩ የኖራ ግንብ ነው ቅርሱ። ኖራ ከአምቦ እያስመጣን ካምቦ የሚመጣው ኖራ በዚህ እየቀበርን ከስድስት ወር በላይ እስከ አመት ድረስ ተቀብሮ ነው እየተሰራ ያለው። የነባር ይዘቱን እንዲጠብቅ ጥረት እየተደረገ ነው። አንድም በኖራ ማቴሪያል የምንሰራበት ምክንያት ነባር ይዘቱን ለመጠበቅ ነው። ተመሳሳይ ድንጋዮችን ነው የምንጠቀመው። ባለሙያዎችም በፋሲል ግንብ፣ በመዋኛ እንዲሁም በራስ ግንብ ከስተገና ስራ ሲሰሩ የነበሩ ልምዳቸው ሰዎች በመጠቀም ከባህላዊ መንገድ ቅጥር ለመጠቀም ይሰራል። እስካሁን ያው ይሄ ነው የሚባል ገቢ የለውም፣ ጎብኝም የለውም። ያው እንደምታየው ሳይታወቅ የቆየ ቅርስ ነው። አሁንም እዚህ ፕሮግራሙ እንዲካሄድ የመረጥንበት ምክንያት ቅርሱ እንዲታወቅ፣ ለህዝቡ እንዲተዋወቅ ለማድረግ እና ወደፊት አሁን የታሰበውን ከቱሪዝም ይገኘውን ገቢ ለማግኘት ነው እየሰራ ነው ያለነው እንጂ ከዚህ በፊት ምንም አይነት ያው ቱሪስቶች ይመጣሉ። ነገር ግን ይሄን ነው የሚባለው ገና እየተሰራበት ነው።